ብዙዎቻችን እንግዲህ ይህ ውሃ በጣም አስቸግሮናል። ይህን ውሃ እንዴት ነው ማስወገድ የሚቻለው ወይም ደግሞ ከየት የመጣ ነው የሚለውን ነው እንግዲህ ዛሬ ልናይ የፈለግነው። ብዙ ጊዜ በተለይ ፋን ሲስተም ፍሪጆች ላይ ሞር ይከሰታል፣ ከኖርማሎችም እንዲሁ። ምንድነው የሚሆነው? መጀመሪያ ቅዝቃዜ በሚኖር ሰዓት እዚህ ጋር የምትመለከቱ በረዶ ቤቱ ላይ ከፍተኛውን ቅዝቃዜ አለ አይደለ? ራይት። እዚህ ጋር ለምን ነው የሚሆነው? እዚህ ጋር ውሃ ይሆናል። አሁን ሲነቀል ወይም ልክ ማቀዝቀዝ ሲያቆም በራሱ ይቺ ቴርሞስታት ስትዘጋ ወደ ውሃ ይቀየራል። እዚህ ያለውን ጨምቀን እናወጣዋለን በስፖንጅ ነገር እንጂ መፈቅፈቅ አይቻልም። ሌላው ደግሞ እንግዲህ ይህ በሙሉ የምታዩት ነገር በሙሉ በረዶ ይዛል፣ በቅዝቃዜ ወቅት ማለት ነው። የታች ነው ልክ በሚሆንበት ሰዓት እዚህ ጋር የነበረው በሙሉ በረዶ ምናምን በሙሉ የምታዩት ነገር ይችኛዋ ልክ እንደምናስቀምጣት ሌብል ልክ ሶስ ላይ ለምሳሌ አድርገው ነው ከሆነ ይችኛዋን ልክ ስትዘጋ እዚህ ጋር የነበረው በረዶ ምናምን ቀስ እያለ መቅለጥ ይጀምራል። በሙሉ እዚህ ጋር ያለው ኢቫፖሬተር ጥቅል እዚህ አካባቢ ምናምን አለበትና ልክ እየወረደ የሚሆነው በዚህኛዋ ቱቦ ነው። አሁን በቀጥታ ይወርድና እቺ ቱቦ ትታያቸዋለች። በዚህ ቱቦ አማካኝነት ወደ ውስጥ ይገባል፣ ወደዚህ ማለት ነው። በዚህ ይሄዳል። ከዛ ምን ይሆናል? በዚህ ከሄደ በኋላ ቤት ነው የሚወጣ የሚለው ስንመለከት ምናልባት ኮምፕረሰር ካስቀየራችሁ ላይኖረው ይችላል። ከዛዎች ግን ከሁሉም ፍሪጆች ላይ ይሄ ነገር አለ። አያችሁ፣ በተለያየ አይነት መንገድ ነው የሚቀመጠው። አንዳንዶች እዚህ ጋር ራሱ ላይ ተነካካለ፣ አንዳንዱ ደግሞ እንዲሁ አየር ላይ እዚህ ጋር እነዚህ ጋር በመያያዝ እዚህ ጋር አለ እና ወይ አንደኛ ውሃ ይሞላበታል ወይ እዚህ ጋር አንደኛ በጣም ብዙ ሲቆይ እንደው ሽታም ሊያመጣ ይችላል። እዚህ ጋር በጣም ብዙ ጊዜ ውሃ ይቀመጣልና ሲሞላ ወይ ቆሻሻ ምናምን እያያዘው ከፍተኛ የሆነ ሽታ ሊያመጣብን ይችላል። ስለዚህ ያቺኛዋ ቱቦ ወይ ማሚን በየት መሰላችሁ ትመጣ እዚህ ጋር መምጫ አላት። በዚህ ኮስትሬት ያለችዋ እኛው ሲከፈት ታውቃለች። ወደዛ ነው የሚጠራቀም እና ምን ይሆናል? ትደፈናለች። ልክ ይቺ በምትደፈንበት ሰዓት እቺኛዋ ቆሻሻ ነው የሆነ ነገር በሚዘጋበት ሰዓት ቀጥታው በዚህ መጣና ወደዚህ ይፈሳል ማለት ነው። ያቺ በዚህ አድርጎ ወደ መሬት ቀጥታ እየፈሰሰ ያስቸግራቸዋል። ስለዚህ የምታርጉት ምንድነው? በዋነኝነት ያቺኛዋን ነገር እቺ የምትያቸዋን ቱቦዋን በቃ በሆነች ነገር ማሰርሰች ማጽዳት። በቃ ቆሻሻ ይዘጋታል አለ ቢሆን ነገር ዘግሯት ከሆነ ምክንያቱም እዚህ ጋር ልክ ለይብሩ ራሱ ልክ እንደዚህ መጣና ይሄ እንደዚህ ይፈስና ቀጥታ ወደዚህ ነው የሚገባው። ያቺ ወደዚህ ከገባ በኋላ በጀርባ መጠራቀም ያለው ታዩትና ወደዚህ የሚጋፍ ከሆነ ወይ የሆነ ነገር እዚህ አካባቢ ጋግሮ የሆነ ነገር እንዳያልፍ ወደዚህ እንዳይገባ አድርጎት ከሆነ ወይ እንደዚህ ከተደፈነ ሌብሉ ቀጥታ ወደዚህ የመጣ በዚህ አማካኝነት ወደ ወለል ይፈስብናል። በቃ እነኛ በጀርባ ከሄደ እዚህ ውስጡና የማይጸዳ ከሆነ ሽታ ይኖራል። የራሱ ጉሽክ ስላለው በእሱ አማካኝነት ሽታ ሊፈጥርብን ይችላል። ከዛ ውጭ ሌብሏን ደግሞ ብዙ ጊዜ በጣም አንዳንዴ 7-6 የሚያደርጋል 5 ባታርጉት የተሻለ ነው። መመለከታት ከ4 እስከ 3 ከ2 ባለው ዜሮም አታረጉት። ምክንያቱም ልጅ የቅዝቃዜ መጠኑ ሲፈልግ ራሱ ይከፍታል፣ ሲያንሰው ደግሞ መልሶ እንትን ይላል። ስለዚህ የሚያደርግ ምንድነው 2-3 ላይ ባዶ ከሆነ ራሱ አንድ ላይ ታረጉታላችሁ። ልክ እዚህ ጋር እንዴት ተጠመጠመች አለቻት የራሱ በዚህ ትሄድና እዚህ ድረስ አለች የራሱ ሴንሰር። ልክ ሴንሰሯ ሙቀት ሲሰማት ትለኩሳለች። ይህን ዜሮ ካደርጋችሁት ግን ምንም አይነት ሴንስ ስለማታደርግ አትለኩስም። ልክ መልሳችሁ ደግሞ ተስትሉት ልክ ቅዝቃዜ ሙቀት ተሰማት ትለኩሳለች። ቅዝቃዜው ሲበቃ ደግሞ ታጠፋለች። እዚህ ጋር ያለችዋ ሴንሰር እቺ እና አንዳንድ ፍሪጆች ያጠፋሉ። ልክ ቅዝቃዜ ይሰማትና ስታጠፋ መልሳ ግን አክቲቭ አታደርግም። እና ያ የሚሆነው ምንድነው? አንደኛ የሴንሰር ችግር ሲሆን ነው። ሁለተኛ ደግሞ ቴርሞስታቷ የምትቀየረዋ እያንዳንዷ ላይኖች በትክክል ካልተገጠሙም ሴንስ አታደርግም ፐርፌክት። ስለዚህ በዚህ መሰረት ሊሆን ይችላል ማለት ነው። ከዛ ውጭ ደግሞ በጣም ውሃ የሚሞላ ከሆነ ቶሎ እንትን የሚል ከሆነ ይሄኛው የሚሆናት የመሙላት እድል ሊኖረው ይችላል። የሚሞላ ከሆነ ምን ታደርጋላችሁ? እቺኛዋ ትፈታለች፣ ወደ ውስጥ ይወጣል። ይሄኛው እቺኛዋ ያቸው እዚህ እኩል ልክ አሁን በመፍቻ ነገር በጠፍጣ መፍቻ እዚህ ላይ እና እዚህ ላይ ትፈነቅሉትና ታወጡታላችሁ። እዚህ ጋር ይወጣል፣ መውጫ አለው። ልክ እኔ ካወጣችሁ በኋላ አጥርታችሁ መልሳችሁ ማስገባት። ምክንያቱም ረጅም ጊዜ ከቆየ ቆሻሻው ምናምን ሽታ ሊያመጣ ይችላል። ስለዚህ እቺኛዋም አወጣችሁ አጥርታችሁ መድፋት ወይ ሞልቶ እንደዚህ እንዳይደፋባችሁ በዛ መሰረት ብትጠቀሙ በቀላሉ ወደዚህ የመጣ የሚደፋን ውሃ እንትን አትሉ። በቃ አንደኛ የግድ ነው የሚሰራ ፍሪጅ ላይ ውሃ ይኖረዋል። ሲቀጥል ደግሞ ነቅላችሁ የምታስቀምጡ ከሆነ በጣም ከባድ ነው የሚሆነው። ፍሪጃችሁ የመበላሸት እድሉ ከፍ ያለ ነው። የሚበላሽ ብዙ ጊዜ ጋዝ ነው የሚያመጣ። ስለዚህ እኛም በዚህ በኩል ክሊር ማለት ይችላል ማለት ነው።